تولغا دانا هوني سليم أتيد واكي كربلي سمي اني على وششم اونم درس اويل من وداتال يعني أنت دارك أويلم غامي أغنانيونا غريلنا أني إننا أنشي دستنيا دلنم سالي أنشي مونشني دستنيا دلنم مكنياتو مانداتش لانداتش نالتفترنم كغون نشو هون اللون هل قزي لانشي مونا لالجي بغنزب مونا بمي أسفر لغاچو نغر بمولون دم مغزاچو كالي غبالو غنك زي بوال عبر مكتل أنشل طول غاي هونم أزنان مون ያለበት ይሄ ነው ወይ ዘሩ ሟላ የቀረፋ በስኩት ሰርቻለሁ ትኩስ ናቸው እውነት ሽታቸው በጣም ነው ደስ የሚለው በዚህ ጊዜ ብቻ 800 አስተያየቶች አሉ እመቤት አሁንም ያወሩ ነው እንዴ አው ባንድ በኩል ካሲፎግሉ አለ በሌላው በኩል ደግሞ ዲቼሊ በቃ ወሬው ያልቀም የኛ ሙሽራ ተመልከቻት የተከለከለው ፍቅር ጻብ እንዴት አይነት ነገር እንደሚጽፉ አየሽ? እንደ ኦይሉም ዲቼሊ አይነት ሴት ማግኘት አይቻለም ምክንያቱም በጣም ብዙ የተወሳሰበ ፍቅር ግንኙነት አላት። እንግዲህ ያብታሞች ጋር ብቻ ይሄንን ይመስላል። 800ዎቹ አስተያየቶች ከዚህ ጋር ተመሳሳይ ናቸው። ሰዎች ስራ ፈተዋል ማለት እኮ ነው በጣም ነው የሚያሳፍረው። የሁሉም ሰው ጉዳይ የሆነው እኮ በኦይሉም ጥፋት ነው። ያው እንደምታዩ የከተማው ወሬ እኛ ሆነናል እኮ። ግን ችግር የለውም። كازي تفاتو ما بقلالو ندتو تعرف قد اللاتم تايلش لجوانا اقفا عندي لليتو نقوان متنيا تاتشلم بل لجوانا افقوت ادمي لكوان لتقات النو ما درقات من تفترونو دموان منو ناتشونو اه؟ ناي نازو ناي تملكاجي قونجو يك عرفا بسكو سرطالنا لج ناي بي انقوان دانا متاشوي زاري تنازان قوي شاينا بسكو تلام تالش اي اي الفلق ميك ربي بينجي كم التاسبي بلاي شتو دس يلال اي الفلكم اباكشن بي بتام طفاچوش ناتشو من يبالال مسلش مغب كاغني بلا كتمتا دمو املط يبالال اي كرتا لمانينيو انغدي بي بلا ناس كددش ايكو باكش تولو بينا بهران نيو كان اقاو دزي امچونا نازان تاقفوالچ اويلو من لطريت تشالش باكش نازو متالچ كي يطبقتش نو بيات اش انغدي ما بيت مرغامي من تفطر من يالش نو نازان ودي سيتيو علي يافطتش بات نبر الغباني من تفطرو نو ويس بزي تنسى يولم قدي لي جبتش نو نغري نستي كفتات ككفلالو طنبلا نو بدغا ميس كفتش اسنو ادلم اكستي يونتين نو مليش ني انجين مليليش اندمچل علاوقم راسي انقر اويلو ميلچم هيدالچ ينيدچو اناتو ابيلك ياتالو مين يا لجلجين نطقيات يا فلغچو افكاريو غار اندتيد نغري ابرر ياتالو ابررقوات بقا አክስቴ ለምን ለምን ቆይ ለምን እንደዚህ ታደርጋታለሽ? ጭራሽ ለምን ብለሽ ትጠይቂኛለሽ? እና ይሄንን ሁሉ ነገር ካደረገች በኋላ በኔ ቤት ውስጥ እንድትኖር ነበር እንዴ ያሳብሽ ናዛን? ኦይሉም እኮ በዚህ ነገር ውስጥ ምንም አይነት ጥፋት የለባትም አክስቴ ምን ይሁንሽ ነው? አዎ ገባኝ።
ኦሉም በዚህ ነገር ውስጥ ምንም አይነት ጥፋት የለባትም አይደል ውዴ? ተሰሚኛለሽ? እኔ ቦታው ላይ ነበርኩኝ። ቶልጋ ከየት መጣ ሳይባል ነው የመጣው። ኦሉም ስታዩ ግራ ተጋብታ ነበር። አረባክሽ ግራ ተጋባች? እራሷ ነች ፊት የሰጠችው። ከዛ ሲመጣ ግራ ተጋባች? እንደዚህ በቀላሉ ለማስመሰል ያደረገችውን ነገር ታምኛታለሽ? ሞኝ ነሽ እንዴ ናዛን? ውይ ናዛን ውዴ፣ በእውነት በጣም ሞኝ ነሽ ማለት ነው። እሺ ቆይ ምን እያልሽ ነው ያለሽው አክስቴ? ሰውየው እዚህ ድረስ መጥቶ እንሂድ ሲላት ኦይሉም ሄዳለች እንዴ? አልሄደችም። እንደውም በሁሉም ሰው ፊት እንዲተዋትና ከዚህ በኋላ እንዳይከታተላት ነግራን ያባረረችው አይደለም እንዴ? ቆይ ምንድን ነው የምትዩ? አልገባኝም። አዎ ብላዋለች። ግን ታዲያ ለምንድን ነው በሚስጥር እየሄደች ልታገኘው የምትሞክረው? ማንን ነው ደግሞ ያገኘችው? ማንን ነው ያገኘችው? ተመልከች፣ ማንን እንዳገኘች ተመልከች። የምትከላከልላትን ልጅ ስራ አየሽ? እሷ ባለትዳር ነች። ከፊት ለፊቷ የቆመውን ባለትዳር ሰው ነው። ይሁና ታዲያ ፈልጋ ገባችሁ ይመስል እንዴት ያለሽ አይደል? በግልጽ ተናገሪ፣ አታጉረምርሚ። መናገር የፈለግሽውን ቀጥታ ተናገሪ። እስቲ ኦይሉም ቤራ ምን ያገባችሁ አፍቅረው ነው እንዴ? ንገሪኝ እስቲ። ቆይ ቃል የገባችሁ ፈልጋ ነው? እስቲ ንገሪኝ። እሱን ያገባችሁ አስፈራርቷት ነው? አስፈራርቷት። እሱን ደግሞ አንቺ ምን እናውቃለን። ማድረግ አልነበረባትማ። ሰርጉ ላይ ካልፈለገች እንድትሄድ ነግሬያት ነበር። ብሔራ ምንም አያደርግሽም፣ የእሱን ነገር ለእኔ ታዩ ብያት ነበር። ግን አይሆንም አገባዋለሁ አለች። ብሔራ ማስፈራርቷት በግድ ነው ያገባችው አክስቴ? በፈቃዷ ነው የፈረመችው። ማድረግ ያለባትን ነገር ነበር ያደረገችው። ለልጅ ልጄ የምትገባ ጨዋ እናት መሆን ነበረባት። ገባሽ? እሺ ታዲያ ከዚህ በኋላ ምን ሊፈጠር ነው? በተናደድሽ ቁጥር ይችን ልጅ ከልጇ ልትለያያት እያሰብሽ ነው? ቆይ ትንሽ እንኳን አታሳዝንሽም እንዴ? እነዚህ አይነት ጨካኝ ልብ ከየት ነው ያመጣሽው? የምታደርጊው ምንም እየገባኝ አይደለም አክስቴ። ናዛን በእውነት እያበሳጨሽኝ ነው። መስመርሽን በጣም እያለፍሽ ነው። አላለፍኩም። እንደውም አስቀድመሽ መስመርሽን ያለፍሽው አንቺ ነሽ። እሺ አክስቴ። ሰላም ናዞ። ካራማን እንዴት ነህ? ሰላም ነህ? ደህና ነኝ። አንቺ እንዴት ነሽ? ምንድን ነው? እኔ ምንም ደህና አይደለሁ። ምን ተፈጠረ? ምን ሆነሽ ነው? ብሔራም ነው? አይ ብሔራም አይደለም፣ እሱ ደህና ነው። ካራማን፣ የእናንተ ድብድብ በማህበራዊ ድረገጽ ተለቋል። የምን ድብድብ? ያው አንተና ቶልጋ የተደባደባችሁት፣ እሱን ማለቴ ነው። ሁሉም ሰው በጋዜጣም በቴሌቪዥንም በተለያዩ ሚዲያዎች እየተቀባበለው ነው ያለው። ምን እያልሽ ነው ያለሽው? አዎ አዝናለሁ። ግን ኦይሉም እንዴት ነች? እሷን ጉዳት እንዴ? ውይ ካራማን፣ አክስቴ ኦይሉምን ልጇን ነጥቃ አባረረቻት እና እናቷ ጋር ላከቻት። ምንድን ነው የምትይው? አዎ አባራታለች። ጃንን ደግሞ ከእሷ ነጥቃታለች። ኦይሉም ምንም ጥፋት እንደሌለባት ነግሬያት ነበር፣ ግን ልትሰማኝ አልቻለችም። ማንንም አትሰማም ካራማን። ምናልባት አንተ ልትሰማት ትችላለች። እና በፈጠረ አምላክ እባክህ በምታውቀው ቋንቋ ልታናግራት ሞክር። ልጅቷን እንደዚህ አታሰቃያት። ኦይሉም እኮ ምንም አይነት ጥፋት የለባትም ልጄ። ኦ አምላኬ። በቃ እሺ በቃ ስልኩን ዘጊውና እኔ እዛው እመጣለሁ። እሺ ፈጣሪ ሆይ እባክህ ትዕግስቱን ስጠኝ። አይ ሙራት መጣ እንዴ? ነው ውድ። አዎ መጥቻለሁ። እንኳን ደህና መጣ። ለምንድን ነው ምግቡ ገና እየተሰራ ያለው? እስካሁን ድረስ እኮ ያለቀ መስሎኝ ነበር። አይ አታጥፋው፣ ገና አልበሰለም። ኦ እስካሁን እኮ ደርሶ መብላት ነበረብን። እሺም ቆይ ታዲያ መቼ ነው የምንበላው?
ትንሽ ነው ቀረው በቃ ገማይ ሰዓት ቀደም ብለሽ መስራት ነበርብሽ እሺም በዚህ ሰዓት መስራት ምን ይሉታል ምን ላድርግ ሙራት ቤቱን አጸዳለው ጠርጋለው ወለውላለው ዛሊስ ራሱ አልጓን ሳታነጥፍ ነው የወጣችው ስለዚህ ሁሉንም ነገር የምሰራው እኔ ነኝ ወይዘሮ አይሽ ደግሞ ፈቃድ ጠይቃውታል ጠይቃኝ አይደለም እኔ ነኝ የፈቀድኩላት ራስን የፈቀድክላት አዎ አንቺ እዚህ ስላለሽ ለምን እንድታርፍ ጊዜ አሰጫት ታዲያ እዚህ የመጣሽው ለምን ይመስልሻል እሺ እዚህ የመጣሽው ለመቀመጥ ነው እንዴ በጣም ያሳፍራል ሙራት እኔ ኩል ሰላጣውን ሰርተሻል ሰላጣ ይታለ አይታየኝ ሰላጣውን ገና አልሰራሽም ደክሞኛል እዛ ጋር ጓደኛ የምን ደክሞኛል ድንጋይ ተሸክመሽ ነው ደከመሽ እሺ በይ ሰላጣውን ሰር ሽንኩርትና ቲማቲም በትላልቁ ክተፊና በጎድጓዳ ሳህን ላይ አድርጊ ከዛ በላዩ ላይ የሮማን ጭማቂ አድርጊበት የሮማን ጭማቂ የለም ከሌላ ሄደሽ ታመጫለሽ ሱቁ እዛ ጋር አለ እንዴ የእውነትም አንቺ ልጅ ከድሮም ሰነፍ ነበርሽ ማለት በይ ሂጂ ሂጂ እሺ ወስነሻል ምንድነው የምትበዩ? እኔ እንጃ አላውቅም በእናትሽ። ኤፒክ ትምጣና እናዛለን። እኛ እንዳናረፍድ ነግራን እሷ ታረፍዳለች እንዴ እብድናት? አዎ እባክሽ እብድናት ቆይ እስኪ ልደውልላት። አዎ ደውይላት። ሴቶች መጥቻለሁ። እንኳን ደህና መጣሽ። አመሰግናለሁ። የት ነበርሽ? የደወልኩልሽ ነበርኩ። መንገዱ ተዘጋግቶ ነው። ወይ በቃ በመከራ ነው የደረስኩት። በጣም ርቦኛል። አሁን የምትበሉት ምረጡና ቶሎ ንዘዝ። እሺ እኔ እየመረጥኩ ነው። መኪናሽን አመጣሻት እንዴ? ወይ ዛሬ መሄድ አልቻልኩም ነበር። እንዴ ለምን? እበቃ በኋላ ነግራችኋለሁ። እና ስለ ድብድብ ሰምታችኋል? ስለ እሱ ብቻ ነው የሚወራው። ድብድብ? የምን ድብድብ? የምር መቼም እየቀለዳችሁ መሆን አለበት አይደል? ሴቶች ማህበራዊ ድረገጽ እኮ ተጠለቅልቋል። ምን እያላችሁ ነው? የእውነት እኔ ምንም ነገር አላየሁም። እኔም አላየሁም። እንግዲያውስ ማየት አለባችሁ ማለት ነው። ቶልጋ ካሲፎግሉ ካራማን ሳክፖግሉ ከአክስቱ ልጅ ሚስት ኦይሉም ዲቼሊ ጋር ፍቅር ይዞታል በማለት የቀድሞ ፍቅረኛው ኦይሉም ዲቼሊ ከካራማን ሳፖግሉ የብሔራ መክስት ልጅ ኮይሉም ፍቅር ያዘው በሰዓት ቦታው ድረስ በመሄድ ጸብ ፈጥሯል። ሁለቱም እርስ በርስ የገላለው ዛቻ የተሰነዛዘሩ ሲሆን እነዚህ ሰዎች ግን ከዚች ልጅ የማናቀምን አይተው ተገላግለዋል። ሰሊን ቆይ ግን ሴቶች ሰሊን ያየችው ይመስላችኋል? አይታው ይሆን እንዴ? እኛም ኤፒክ ባታሳየን ኖሮ እኮ አናውቅም ነበር። ማለቴ ሰሊን ያየችው ይመስላችኋል? አዝራ የማታየው ይመስልሻል? በዚህ ሰዓት ምን ያህል ሰው ነው ለሰሊን ሊልክላት የሚችለው? ስለዚህ ሰሊን ላታየው የምትችልበት ምንም ምክንያት የለም። ወይኔ ጉዴ! ቀድሞውንም በጣም አዝና ነበር እና አሁን ደግሞ ይህን ቪዲዮ ስታየው አስቡት እስቲ ባለቤቷ ለቀድሞ ፍቅረኛው ብሎ ከሌላ ሰው ጋር ሲደባደብ እንዴት ያሳፍራል። እና ደግሞ አው እስካሁን በጣም ብዙ ሰው ነው የሚያየው፣ ስለዚህ እሷም ታያለች። ይሄ ቅዠት ነው የሚመስለው። ራሴን በሰሊን ቦታ አድርጎ ማሰብ በጣም ከበደኝ። አዎ በጣም ከባድ ነው። ቅር የማይላችሁ ከሆነ ሴቶች አሁን መሄድ አለብኝ። ካየችው ተከፍታ ነው የሚሆነው። አረ መሄድ ትችያለሽ፣ ምንም ችግር የለውም። አታስቢ። አዎ አዎ ሂጂ። እውነት በጣም የሚያናድድ ነገር ነው። አልገባኝም። ቆይ ግን ቶልጋ አብዷል እንዴ? ባለትዳር እኮ ነው። ኦይሉምን ባለትዳር ነች። ለምንድን ነው አሁንም ድረስ የሚከታተላት? አላውቅም። አዝራ ውዴ በጣም ነው የሚያፈቅራት ማለት ነው። አላውቅም ግን ይመስለኛል። ቆይ ማን ነው ግን ይህንን ዜና ያሳየሽ? ማንም አላሳየኝም። ራሴ ነኝ አጋጣሚ በዜናው መሀል የተገኘሁት። ምን ማለትሽ ነው? ጠዋት አባቴ ለጎስዴ የሆነ ነገር ስለማቀብላት እነሱ ቤት እንሄድ አለኝ። እኔም እሻልኩት፣ ማለቴ ያው ቅር እንደማይለኝ ለማስመሰል እሻልኩት። ከዛ እዛ እንደደረስን የዲቼሊ ሰዎች የሆኑ ኦይሉምን በሩ ላይ አምጥተው ልክ እንደ ተራቃ ከመኪና አውጥተው ሲወረውሯት አየ። ኦይሉምን ወረወሯት ስትይ ምን ማለትሽ ነው? እንግዲህ እንደዛ ነው የተፈጠረው። እና ደግሞ ልጇንም ነጥቀው ነበር የላኳት። በጣም ነበር የሚደብረው። ከዛ በኋላ ጉዝዴ ወጥታ እያንዳንዳቸው ላደረጉት ነገር ዋጋቸውን እንደምታስከፍላቸው እየጮኸች ነገረቻቸው። ከዛ በኋላ ዲቼሊዎች ምንም እንዳልተፈጠረ ጥለው ሄዱ። አባትሽ ማብሯቸው ሄደ? አዎ ሄደ። እና አንቺስ? ባክሽ እኔ ለሱ ምንም ነኝ። አባቴ ጉዝዴ ችግር ውስጥ ሆና ሲያያት እኔን ይረሳኛል። ከእሱ ጋር መሄዴንና ለብቻዬ እንደምመለስ ረስቶታል። በቃ
እስከነ ጭራሹ ርስቶኛል። ከዛ መኪና ውስጥ ገብቶ አብራቸው ጥሎኝ ሄደ። መቼም በጣም ተናደሻል አይደል? መናደድሽም ልክ ነው። ማለት ያዝራ አሁን መናደድ ሳይሆን በጣም ነው ያዘንኩት። አዎ ልክ ነሽ ውዴ፣ ልክ ነሽ፣ ያሳዝናል። ታውቂያለሽ የመኖርና የመሞት ጉዳይ ቢሆን ኖሮ በእውነት እረዳው ነበር። አዎ እረዳው ነበር። ይሄ ግን ራሳቸው ሊፈቱት የሚገባ የቤተሰብ ጉዳይ ነው። ቆይ አባቴ እዛ ምን ያደርጋል? ባወራው ቁጥር የበለጠ በሳጫለሁ። ውይ በቃ እንተወው እባክሽ፣ ሌላ ርዕስ ብንፈልግ ይሻላል። እሺ እስኪ ንገሪኝ፣ አንቺስ እንዴት ሆንሽ? እኔ ውድ ደህና ነሽ? እኔ ሰዎች አሉ፣ ያው ግርግር አለ፣ ጫጫታ አለ፣ ግን ሰላም የለም። ምን ማለትሽ ነው? አጎቴ ሚስቱን ልጁንና የልጁን ሚስት ሰብስበው ቤት አምጥቷቸዋል እና ቤቱ በሰው የተሞላ አውቶቡስ ሆኗል። እና ጸያፊ ሰዎች ናቸው? ያው ልጁና የልጁ ሚስት በፊትም ቤት ነበሩ፣ አሁን ደግሞ አዲሷ ሚስቱን የሽምን አምጥቷታል። አ የልጅቷ እናት ማለት ናት እንዴ? እና ደግሞ ለልጁና ለልጁ ሚስት አዲስ ድርጅትም እያቋቋመ ነው። የድርጅቱ አስተዳዳሪም ሊያረጋቸው ነው። ይመቻቸው። እኔን ግን በሚገርም ሁኔታ አዝራ ምን ትፈልጊያለሽ? ምን ልታደርጊ ነው? ምን ላድርግልሽ ብሎ የጠየቀኝ አንድም ሰው እንኳን የለም። ነገሩ አዎ፣ አዝራ ማናት? አዝራ ምንም አይነት ጥቅም የሌላት ሰው ናት። በጣም ነው የከፋኝ። ሰላም። ደህና ዋልሽ የሽ ምህቴ? እንዴት ዋላችሁ? እዚህ ጋር ላስቀምጠው? አይ እሱ ደግሞ ምንድን ነው? እቃ ገዝቼ ነበር። ብታይ ጥሩ ጥሩ እቃ ነው ያገኘሁት፣ በቅናሽ ነው ያገኘሁት። ልክሽ ነው። ሳትለኪው ስትገዢው የማይበቃሽ መስሎኝ ነበር፣ ግን ልክሽ ነው። ነግሬህ ነበር እኮ ልኬን አውቀዋለሁ። ውይ ውዴ፣ በጣም ያምራል፣ ቆንጆ ነው። ቁልፎቹ ላይ ችግር አለ ልበል? እስኪ ልየው። እስኪ አንዴ ልየው ዘዲስ። ዘሊስ ዋጋው ነው? ውድ እኮ ነው። አዎ አሪፍ ነው አይደል? ትልቅ ቅናሽ ነበረውና በቅናሽ ነው ያገኘሁት። የኔ ፍቅር፣ ጥያቄ ልጠይቅህ። አባትህ የሰጠን ኤቲኤም ከድርጅቱ ጋር የሚገናኝ ነው ወይስ የግል ሂሳቡ ጋር የተገናኘ ነው? የምን ካርድ ነው? ድርጅታችን እስካልተከፈተ ድረስ ሂሳብ ማውጣት አንችልም። ስለዚህ ከአባትህ ሂሳብ ደብተር ጋር የተገናኘ ነው። አዎ የድርጅቱ ሂሳብ ግን ለብቻው ነው። አዎ በሚገባ ጥሩ ነው። ቆይ ተመልከች፣ ሌላም እኮ አለ። ይህንን ያዡ። አየሹ? በጣም ነው የሚያምረው አይደል? ከሁሉም አንደኛ የወደድኩት። እስኪ ዙሪ። በጣም ያምራል። የአባቱን የሂሳብ ቁጥር መጠቀም ትችላለች። የድርጅቱን ሂሳብ ታንቀሳቀሳለች። በጣም የሚገርመው የኩባንያ አሻሪ ሆናለች። ቆይ አንቺ ማነሽ? ማነሽ? ቆይ እስከ ትላንትና ድረስ እኮ አንዳችሁ ስራ ፈት፣ አንዳችሁ ደግሞ ተላላኪ ነበራችሁ። አሁን ደግሞ አናታችን ላይ ወጣችሁ። የኔ ፍቅር ቡና አፍልቼ አምጥቻለሁ። አስቀምጪው። ለምንድን ነው የተቀመጥሽው? ኦዛንና ዘልስ ብቻ ናቸው እቃ ገዝተው የሚመጡት። እና ለሁለቱም የግል ኤቲኤም ካርዶችን ሰጥተሃቸዋል? አዎ ሰጥቻቸዋለሁ። እና ምን ይፈጠር? እና ለእኔ መቼ ነው የምትሰጠኝ? ምን አልሽኝ? ምንድን ነው ለአንቺ የምሰጥሽ? ሙራት፣ ስለ ምንድን ነው የምናወራው? ኤቲኤም ካርድን ነዋ። ለምንድን ነው ለአንቺ ኤቲኤም ካርዴን የምሰጥሽ? ለምን? የልጅ እናት ስለሆንኩኝ ነዋ። ሙራት፣ እያናገርኩ እኮ ነው። ለዛች ለማትረባ ዜሊስ እንኳን ሰጥታታል። ለእኔ ደግሞ እራት ደርሷል እንዴ? ምግቡን አቀራርበሻል? ይሽም ሙራት፣ እዚህ ቤት ያመጣኝ የቤት ሰራተኛ እንደሆነ ወይስ ሚስት እንደሆን? ምን ጠብቀሽ ነበር? ይሽም ቆይ ንግሥት እንዳደርግሽ ነበር የጠበቅሽው? ምንድን ነበር የጠበቅሽው? እዚህ ከልጅሽ ጋር በመኖርሽ አመስግኝ። ካልፈለግሽ ደግሞ በሩ በዛ በኩል ነው፣ መሄድ ትችያለሽ። አሁን ሂጂና እራት ሲደርስ ብቻ እንድበላ ጥሪ። ይህን እንዴት አየሽው? ኦዛን የመረጠው
እንዴት የሚያስጠላ ነገር ነው? ይሄው ዘምርጫ እጅክ በጣም ያስጠላል። እማዬ አው ደስ አይልም። የባለቤትሽ ምርጫ ደስ አይልም። እሺ ግን አንቺ ይሄንን ላትወጂ የምትችይበት ምንም ምክንያት የለም። እስኪ ሊው ኦ እሱ በጣም አሪፍ ነው። ስንት ነው የከፈልሽበት? ይመስለኛል 15 15 ምን ሺ ነው አማዬ? 15 ሺ አንቺ ልጅ ያን ያህል እንኳን አያወጡም እኮ። ምርቱ ነው አማዬ ምርቱ። አንቺ ስለዚህ ምን ታውቂያለሽ? አንቺ ልጅ አብደሻል እንዴ? ቆይ ለአንድ ብጫቂ ልብስ ነገሩ ምን አገባኝ? የኔ ገንዘብ አይደለም ኦ አምላኬ። አው አውጪ ልጄ እንደፈለግሽ አውጪ። እና ለኔስ ምን ገዛሽልኝ? ላንቺ ለምንድን ነው የምገዛው? አላውቅም ግን የሆነ ስጦታ ልትገዢልኝ ይገባ ነበርኩ። ለምሳሌ ሹራብ ነገር ሸሚዝ ምናምን። አንቺ ያናገርኩሽ እኮ ነው መልሽልኝ። ይቅርታ አድርግልኝ ማዬ። አማቺ ኤቲኤሙን የሰጠኝ ላንቺ ሹራብ እንድገዛልሽ አይደለም። ነው እንዴ? ቆይ ለኔ ብትገዢልኝ ምን ችግር አለው? ደረሰኙ ላይ ይሄ ዜሊስ እናት ነው የሚል ነገር ይጠፍበታል እንዴ? ምን ችግር ነበረው? እስቲ ትንሽ እንኳን ህሊና ይኑርሽ፣ የእናት ፍቅር ይኑርሽ ልጄ። አንቺ እዛ ስትንደላቀቂ እኔ እዚህ የቤት ሰራተኛ ሆኜ ነው የምኖረው። እሱን ታውቂያለሽ? ነግሬሽ ነበር አይደል? አዎ ነግሬሽ ነበር። ከእኔ 5 ሳንቲም እንደማታገኝ ነግሬሽ ነበር። በእውነት በጣም ማፈሪያ ነሽ፣ ታሳፍሪያለሽ። ቆይ ታዲያ ማን መዋላ ቤት ሂጅ ያለሽ? ታዲያ የት አባቴ ልሂድ? ከዛ እንደሆነ በአንቺ የተነሳ ባረውኛል። ለምን እንደወጣው ታውቂያለሽ? ምክንያቱም አንቺን በሰዓቱ ስላስፈራራችሽ ነው ልጄ። አንቺን አንድ ነገር እንዳታደርግሽ ብዬ እኮ ነው። ዘሊት ኦይ እኔ ውድ እራት ደርሷል፣ እየጠበቅንሽ ነው። መጣ መጣው ማሬ። በቃ ቻው፣ በኋላ ደውልሻለሁ። ስልኩን አይኔ ላይ ዘጋችብኝ። ማፈሪያ ነች። የኔን ልጅ እስቲ ተመልከቱልኝ፣ በጣም ማፈሪያ ናት። እናቴ እዛ በቤት ሰራተኝነት እየሰራች ምንም አይነት አዲስ ነገር አለበሰችም ማለት አልነበረባትም። ቆይ ከዚህ በፊት ጥሩ ነገር አልበላም አላለችኝ? ማፈሪያ ነች። እነዚህን የት የት እናስቀምጣቸው? የትኛው መሳቢያ? እባክሽ እንዳይደክምሽ እኔ አስገባዋለሁ። በቃ ችግር የለም፣ ትንሽ ሀሳቤን ያስረሳኛል። የት ላድርገው? እዚህ መሳቢያው ጋር። ዘይኖ ይሄ ምንድን ነው? ለምንድን ነው እዚህ ያስቀመጥሽው? ሳልነግርሽ ረስቼው። አቶ ሴዛይን ያመጣው ኬስ ሚሊን ያመጣው ለዘረመል ምርመራ የሚጠቅም ነው። እሱን ያመጣው? ቆይ አንዴ ላመስግነው። እሺ አንዴ ላ። ሴዛይ ግን ምን አይነት ሰው ነው? ሄሎ ሴዛይ፣ ኤስሜል ሄደ ነበር ለካ። አላወቅኩም። እኛ ማድረግ ያልቻልነውን ነው አንተ ያደረክልን። እናመሰግናለን። እና መች ነው የምንሄደው? እሺ ደህና ደር ማሪ። እባክሽን ለእኔ ብለሽ ትንሽ ብይ እባክሽን። ወይሉም አልፈልግም ማሪ እባክሽ። ይኸውልሽ በጣም እንዳዘሽ እናውቃለን፣ ሁላችንም አዝነናል። ግን አታስቢ፣ ጃንን እዛ አንተውም። የምሬን ነው ውዴ። ዝም ብለሽ ነው እየተጨነቅሽ ያለሽው። ቆይ እንዴት ነው የምናገኘው? የቤቱን ደህንነቶች አላየሃቸው? ወደ ውስጥ እንኳን መግባት አንችልም። ቤቱን እኮ እንደ ምሽግ ነው የሚጠብቁት። አታስቢ፣ እናገኘዋለን ውዴ፣ እናገኘዋለን። ጃንን እዛ ቤት በፍጹም አንተውም። አጎቴ አጎቴ አልሰለችህም? ግን እናገኘዋለን፣ እንወስደዋለን፣ እናድነዋለን። ሁልጊዜ ተመሳሳይ ነገር ነው የምትለው። አናገኘውም፣ መቼም አናገኘውም። አዎ መቼም አናገኘውም። ልጄ እዛ ውስጥ ነው፣ ከዛ መውጣት አይችልም። በቃ አይችልም። በቃ አናገኘውም፣ እናገኘዋለን አትበሉ። በጉረሽ የኔ ልዕልት፣ ይሄ መጨረሻሽ ነው። እማዬ ጠግቤ ያለው የኔ ውድችን ብቻ ቢ ብይ እንጂ የኔ ልጅ። እንግዲህ ኦይኩ ምግቧን ከበላች በኋላ ስጦታዋን እንሰጣታለን። አዎ እንሰጣታለን። እራቷን ከበላች እንሰጣታለን። ስጦታ አዘጋጅታችሁልኛል? ደስ ሲ በሚገባ የኔ ውድ። ልዕልት ያለ ስጦታ እንዴት ልዕልት ትሆናለች? ምንድን ያመጣችሁልኝ? እሺ በልተች ስትጨርሽ ታየዋለች። ኦ የእኔ ጎበዝ ጎበዝ ኦይኩ። እሺ እንግዲህ ሄጄ የኦይኩን ስጦታ አመጣዋለሁ። ለማየት በጣም ጓጉቻለሁ። አቤት አጎቴ። ኦዛን እንዴት ነህ ልጄ? በጣም ደህና ነኝ አጎቴ። አንተ እንዴት ነህ? ደህና ነህ? ውይ ምንም ደህና አይደለሁም ባክ ልጄ።
የተፈጠረውን ነገር አላወቅም ማለት ነው? ምን ነው? ምን ተፈጠረ? ምን እያልክ ነው አጎቴ? ልጇን ቀምተው ቤት አምጥተው ወረወሯት ማለት? አሁን ወይሉም እንዴት ነች? አዎ ልክ ነህ። የማይመስል ጥያቄ ነው የጠየኩህ። እሺ እሺ፣ በቃ አጎቴ አሁኑኑ እመጣለሁ። ኦዛን ምን ተፈጠረ? ያቺ መዋላ የተባለች ሴት ኦይሉምን ልጇን ቀምታ ከቤት አስወጣቻት። ምን? ለምን? ለምንማ ቶልጋ ከካህራማን ጋር ተደባድቦ እንደነበር ሰምታችኋል። እናም ነገሩ ዜና ሲሆን ተበሳጭታ ወደማየ ቤት አባረረቻት። ይቺ ሴት እብድ ነች፣ እብድ። አንድ ቀን ግን እሰራላታል። እና አሁን ኦይሉም እንዴት ነች? አጎቴ ደህና አይደለችም ብሎኛል አባዬ። ተጎድታለች። ወይ እንዴት ደህና ትሆናለች? በጉልበት እኮ ነው ልጇን የወሰደችባት። በቃ ጃኬቴ ለምጣና አብረን። እሺ አባዬ ፍጠን። ኦዛን አንተም ልትሄድ ነው? አዎ ሄዳለሁ እንጂ ምን አይነት ጥያቄ? ያው እንደምታውቀው እናት ከቤት አባራናለች እና ወደ ቤት አታስገባንም ብዬ ፈርቼ ነው። የማይመስል ነገር አታውል። እንዴት እንደዛ ታደርጋለች? እንደውም አንቺም ተዘጋጅና አብረን እንሄዳለን። አባዬ ሲመጣ አብረን እንሄዳለን። አይ አይ አይሆንም፣ እኔ አልሄድም። የተባረርኩበት ቤትማ ተመልሼ በጭራሽ አልገባም። ምን ማለት ነው ዘልስ? ኦዛን በል እንሂድ። ዘሊስ የማይመስል ነገር ኦዛን እንሂድ አልኩህ እኮ ዘሊስ። ምን ማለት ነው? ቆይ ከቤት ወጣው ማለት ምን ማለት ነው? አባዬ ልፋታ ነው። ስለዚህ ከሷ ጋር አንድ ቤት ውስጥ መኖር አልችልም። በፍጹም አይሆንም። ትሰማለህ? እንደዛማ በጭራሽ አይሆንም። እሺ ሰሊን ራሷ መፍታት እፈልጋለሁ ስትል አልሰማዋትም። ስለዚህ አይሆንም። እኔ ግን እፈልጋለሁ። እንደምንፋታ ነግሬያታለሁ። እሷም እሺ ብላኛለች። አንተ እና ምን ማለት ነበረባት? እንደማትፈልጋት ሺህ ጊዜ ደጋግመህ ነግረሃታል። በጣም ብዙ ጊዜ አሸማቀሃታል። እና ምን እንድትል ነበር የጠበቅከው? እሺ ቆይ ታዲያ በውሸት በጣም እወድሻለሁ አፈቅርሻለሁ እያልኩ ልንገራት ባታላት ይሻላል? ብትሸውዳት ነበር የሚሻለው። ቶልጋ ልክ ስታገባት ራስን እንደሸወድከው ሚስትህንም እየሸወድካት ብትኖር ነበር የሚሻለው። እንደዛ ነው የሚሻልህ። ምንድን ነበር ያልኩ እኔ? አልጠየቅኩም ነበር እንዴ? አዎ አባዬ ጠይቀኸኝ ነበረ፣ ጠይቀኸኝ ነበር። እርግጠኛ እንደሆንኩ ጠይቀኸኝ ነበረ፣ ደጋግመህ ጠይቀኸኛል። አውርተን ነበረ። ግን እባክህን ተረዳኝ፣ ትዳሩ መቀጠል አይችልም። እንደዛም አይደለም መሆን ያለበት ቶልጋ፣ እንደዛም አይሆንም። ሴሊን ነፍሰ ጡር ነች። የአንተን ልጅ ነው በሆዱ የያዘችው። ለልጄ እኮ ጥሩ አባት እሆንለታለሁ። ልጄ ማገዝ ባለብኝ ነገር ሁሉ እያገዝኩ አሳድገዋለሁ። ግን እባክህ እኔን ተረዳኝ። አእምሮዬ አሁንም ኦይሉምን ብቻ ነው የሚያስበው። ኦይሉምን አፈቅራታለሁ አባዬ። ኦይሉምን እያፈቀርኩ እንዴ ከሰሊን ጋር በትዳር እኖራል? ኦይሉምን ታፈቅራታለህ አይደል? አዎ። ቶልጋ የአንተ ፍቅር በእውነት ምንም ሊገባኝ አልቻለም። ለአንተ ፍቅር የምትለው የምትወደውን ሰው መጉዳት ነው እንዴ? ይቺ ልጅ በአንተ የተነሳ ይህንን ሁሉ ስቃይና መከራ እያየች ነው ያለችው። አይታይህም? አውቃለሁ አውቃለሁ። ለዛ ነው ከሰሊን ጋር ለመፋታት እኔ የወሰንኩት። ኦይሉምን ነው የምፈልገው አባዬ፣ ኦይሉምን ነው የምፈልገው። ኦይሉምን ከዛ ቤት ለማስወጣት ግዴታ ሰሊን መፍታት አለብኝ። ያ ደግሞ ግድ ነው አባዬ። ሰሊን መጥቻለሁ። ሰሊን! ወይኔ ጉዴ! እላይ ነው እንዲህ ያለሽው? ሰሊን! ሰሊን እንዴት ነው በዚህ ሰዓት የምትገኝ? ቆይ ሰሊን፣ ሰሊን
ሰሊን ሰሊን ሰሊን እባክሽ ንቂ። ምን ሆነሽ ነው በዚህ ሰዓት የተኛሽው? ሰሊን ንቂ። እሺ እሺ እዲሽሊ ሰዎች ምን ይላሉ? ምን ይላሉ? እሺ ቶልጋ ከሚስቱ ጋር ተፋቷል። ስለዚህ ኦይሉ ምን እንለቃትና ከሱ ጋር ለዘላለም በፍቅር ይኑሩ የሚሉ መስልሃል እንዴ? ይገሉሃል እጄ ይገሉሃል። ሁሉንም ለመጋፍ ዝግጁ ነኝ። አንተም ብቻ ሳይሆን ኦይሉ ምን ጭምር ይገሏታል። እመነኝ የምታፈቅራትን ሴት ህይወት ነው የሚነጥቁት። አይ እንደዛ አያደርኩም። ለሷ ህይወቴን እሰጣለሁ። እሺ በህይወት ላይ ተስፋ ስለቆረጥክ ህይወትህን ለኦይሉ መስዋዕት አደረግ። ከዛ በኋላ ልጅ እዚህ ቶልጋ ያ ልጅ ገና ሳይወለድ አባት አልባ ልታደርገው ነው እንዴ? ልጁ ያለ አባት እንዲያድግ ልትፈርድበት ነው? እቺ ሴት ደግሞ በድጋሚ ምን ፈልጋለች? አጎቴ ወልታን ሰሊን ሰሊን ብዙ መድኃኒት ወጣ ልትነቃልቻለችም። አጎቴ በጣም ፈርቻለሁ። ምን ሆና ነው? ዶክተር ተመርዛ ነው የልብ ምት ተራፍ ራሷንም ስታለች። ምንድን ነው የወሰደችው? እነዚህ ምን የወሰደችው? እባካችሁ ጤና አትርፉልኝ ዶክተር፣ እባካችሁ የልብ እንኳ ነው። እባክሽ አታስቢ፣ የምንችለውን እናደርጋለን። የሆድ እጥበት እናድርግላት። አፍጥኑት። እህቴ አይዞሽ፣ ደህና ትሆኛለሽ። እህቴ አይዞሽ፣ ምንም አትሆኝም፣ ሁሉም ሰላም ይሆናል። አንቺ እዛ ሁኚ። ሴራ እንዴት ነች? አሁን እንዴት ነች? ደህና ነች? በአንተ ምክንያት ነው እህቴ እዛ ውስጥ ልትሞት የደረሰችው። በአንተ ምክንያት ነው ገባ? እህቴ ልትሞት የደረሰችው በአንተ ምክንያት ነው። ቆይ ምን አድርጋ ነው? ምን ብታደርግ ነው? ንገረኝ። ምን አድርጋ ነው? ንገረኝ። ምንድን ያደረገች እህቴ? ምንድን ያደረገች? አንተ የማትረበው ውሻ ነህ። ምንድን ያደረገች? አንተ የተረገምክ አጎቴ። ወልታን እህቴ እኮ ውስጥ ነው ያለችው። እህቴ ልትሞትብኝ ትችላለች እኮ አጎቴ። እሺ ልትሞትብኝ ነው። ይኸውልሽ ሴራ፣ ማንም አይሞትም። አይዞሽ። ሰሊንና ልጇ ይተርፋሉ። የሆነ የምትፈልጊው ነገር አለ? አይ ምንም አልፈልግም። እህቴ ደህና ሆና እስከማያት ምንም ነገር አልፈልግም አጎቴ፣ ምንም አልፈልግም። ተረጋጊ። ዶክተር እንዴት ነች? ደህና ነች? ደህና ነች ዶክተር። የሆድ እጥበት ተደርጎላታል እና ደግሞ አሁን ደህና ናት። ነገር ግን ምሽቱን እዚሁ ሆና ክትትል ይደረግላታል። ተርፋለች ማለት ደህና ነች ማለት ነው? አዎ ተርፋለች። እህትሽ የተረፈችው ባንቺ ምክንያት ነው። በሰዓቱ ባትደርሽላት ኖሮ ነገሮች ከዚህ የተለዩ የሆኑ ነበር። ስለዚህ ጥሩ ነው ያረግሽው። ልጁስ ደህና ነው? አዎ እሱም በጣም ደህና ነው። በሰዓቱ ነው የደረስንበት። እሺ መቼ ነው ልናያት የምንችለው? አሁን ማየት እንችላለን? አሁን ወደ ማረፊያ ክፍል ትዘዋወራለች። ከዛ ልታዩት ትችላለች። አመሰግናለሁ። አመሰግናለሁ ዶክተር።
ተርፈዋል። እድለኞች ነን። ፈጣሪ ረድቷል ቶልካ። ይሄ ወደ ቀለም እንድትመለስ ምክንያት ነው። ተጠቀምበት። ምን ሆነ ነው? ለምንድን ነው የቆምከው? ማየ ወደ ቤት ባታስገባኝ? የማይመስል ነገር አታውራ። ምን ማለት ነው ባታስገባኝስ ማለት? አሁን እኮ የመጣው እህትህን ለማየት ነው። ስለዚህ ማንንም ሷን ከማየት አያስቆምም። በልናፍጥ ነው እንሂድ። ምንም መጥፎ ነገር አልተናገርኩም እኮ እህቴ። ጃንን እናገኛለን፣ መፍትሄ እንፈልጋለን ነው ያልኳት። አውቃለሁ አውቃለሁ። አዎ በጣም ደክሟታል። ስለደከማት ነው እንጂ ነገ ደህና እንደምትሆን እርግጠኛ ነኝ። ዘይነብ ኦይሉ ሜት ነች። አቶ ታሪክ እንዴት በጊዜ ደረሳችሁ? ባካችሁ እዚህ የመጣሁት ኦይሉ ምን ለማየት ነው። ጉዝዴ በጣም ብዙ ነገሮች ናቸው እየተፈራረቁባት ያሉት። ለምንድን ነው ለእኔ ለአባቱ ያልነገርሽ? አንተ ነህ አደል የነገርከው? እህቴ ለኦዛን ብቻ ነው የነገርኩት። በእውነት እህቴ እንዴት እንደሆነች ሲጠይቀኝ ነገርኩት። ኦ ጥሩ አደረክ። ኦዛን የቱ ነገር አሳስቦታል አደል ኦዛን ውዴ? ኦይሉም የት ነች? ኦይሉም ክፍላ ውስጥ ገብታ ተኝታለች። ውየኔ ቆንጆ ልጅ በጣም ታሳዝናለች። ምን ተፈጠረ ኦዛን? ድጋሚ ወደዚህ ቤት አትመጣም ብዬ አስቤ ነበር። እማዬ እባክሽ፣ እዚህ የመጣ ነው ለኦይሉም ነው። አዎ ልክ ነው፣ ለኦይሉም ነው የመጣችሁት እንጂማ መቼም እኔን ይቅርታ ለመጠየቅ ትመጣለህ ብዬ በፍጹም አላስብም። ቆይ ግን ሚስት እንዴት ወደዚህ ላከች? እባክሽ ተይ እማዬ፣ ምንም ደስ አይልም። ደስ አይልም እንዴ? ደስ አይልም አይደል ጉዝዴ? ለዚህ ጊዜው ነው? አንተ ስለዚህ ነገር አያገባህም። ደስ የማይለው ነገር ምን እንደሆነ ታውቃለህ ኦዛን? ያቺ ልጅ ያለ አግባብ ስትከሰስ አፍህን መዝጋትህ ነው። ሚስት ያቺን ልጅ ያለ አግባብ ስትወቅሳት፣ ከዚያ ደግሞ ጭራሽ ከሚስት ጋር አብረህ ሄድክ። ካልገባህ እሱ ነው ደስ የማይለው። ይሄ ነው ትልቁ ጨዋነት የጎደለው ተግባር። ማዬ በእውነት ማፈሪያ ነህ። በጣም ታሳፍራለህ ኦዛን። በጣም ማፈሪያ ነህ። ሰሊን ደህና ነሽ አይደል? የምትፈልጊው ነገር አለ እንዴ? ፈርቼ ነበር ሰሊን፣ የሆነ ነገር ትሆኛለሽ ብዬ ፈርቼ ነበር። የኔ ጥፋት ነው ሁሉም ነገር፣ ሁሉም ነገር የኔ ጥፋት ነው ሰሊን። በጣም ይቅርታ አድርጊልኝ ሰሊን። ጥፋቱ ያንተ ብቻ አይደለም ቶልጋ፣ የኔም ጥፋት ጭምር ነው። አይ አንቺ ምንም ነገር አላጠፋሽም፣ የኔ ሞኝነት ነው ውዴ። ኦይሉም ያንተን ፎቶግራፍ በበይነ መረብ ላይ ነበር ያሳየች እና በሰዓቱ ገና ፍቅረኛሞች አልነበራችሁ እና ፈገግታህ በጣም ነበር የሚያምረው፣ አማርከኝ እና በሰዓቱ መልከ መልካም ነህ ብዬ አሰብኩ። ከዚያን ጊዜ ጀምሮ ምን እንደተሰማኝ ራሱ አላውቅም። ፎቶግራፍህን አሳየችኝ። ስሙ ቶልጋ ይባላል። ከኔ ፍቅር ይዞታል አለች። በጊዜው በኦይሉም በጣም ነበር የቀናሁባት። አሁን ላይ ሆኜ ወደኋላ ተመልሼ ሳስበው
كزان جزي جمرو يمسلن يالبان ده فكر يردكو تولغا كزان نانتا تلي هايات انين اندام ماتا فكرين يوك نبر بلي بوستي اللو فكر لسواب چاند نبر موك نبر السوني ياوكو سمت آنگن يتفاتين ينسميتي سمين جب تولغا اني ازي مدر لأيك انتا فكر وجي منم نگاري لين منم يانتا فكر نو بهيو تياغو يي نا هون دمو لجاچن مدتا بك اصنو تسفام ميس هتين لجاچن نو انا من مدرگن دالب بینگ راسوالا وكم نبن چه گري لو ايزوش بلي جيلاي تسفان دمو القرطا وقالو يا اونت يا لجين هيو تادرگا لهم هتالي فت امزاد ستونيا ارگوزن رون کو یاو کند زمان رگی بهت آمده تا دنیال تولگا. آشی. یه نیمار واقعی کرتا درگلی. چگری لوم به کاتا رگی. کرتا درگلی کرمهلی. چنین ماترا وانات هنی کرمهلات. ایزوش به کاتا که. ترگاگی لجاتچنن. آبرانونن آنها سادگالنشی سالین. من گزیم که گونیش نمونه. تو لگا باکن با دو تصفات استی. ای یونتینو تی. آدیسیوتن جمرالن سالی. کسی بوالا بیت سب نونال. آنچی، آنی، آنال جاتچن. هول گزیم بیون که گونیش اندمون کالگا بالو. بیت سب لنونا؟ آه، بیت سب لنونا لن. لطی دال نبرندی. آی، ات مالیت. اشی بکاتالکش، آباقش. سمین بکاتارگاگی. کسی با حالا مال کسی کپش، بکا. آتالکش. آتالکشی سلیم دی